አማራጭ ነው የሚሉት ኃይሎች ባልተጠናከሩበት ሰዓት ይሄ መንግስት ይሄድ ብሎ መነሳት ምን ሊመጣ እንደሚችል ኮንሲኩዌንሱ አፍተር ኢፌክት አይደለም ማወቅ ያለብን መገመት እንችላለን እኛ ስቱፒዶች አይደለም እቺን ደግሞ የሚያዘጋጀው ሻቢያ ሻቢያ እዛች ሀገር ተበትብታ የኦጋዴን ነጻ አውጪ ድርጅት ኦጋዴን እንዲወስድ የአፋር ነጻ አውጪ አፋርን እንዲወስድ የኦሮሞ ነጻ አውጪ ኦሮሞ የሚባል መንግስት እንዲያቋቁም የጋምቤላ የቤንሻንጉል ምናምን ብለው አምስት ስድስት ስቴት አቋቁሞ ኤርትራ ከላይ ሆና የምትመራው የደካማ ኢትዮጵያ የምትባል ስም እንድጠፋ ነው የሚፈለገው። ይሄንን ነው ኢትዮጵያኖች እንዲያውቁ ደጋግመን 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 የምንነግራቸው። ቦሪንግ ሊሆን ይችላል፣ ለሻቢያኖች ቦሪንግ ነው ይሄ፣ ግን ዚስ ኢዝ ኦንሊ ሶሉሽን። ስለዚህ ኢትዮጵያ ውስጥ መዓት የሚመኙት መሬት መንቀጥቀጥ የሚመኙት ጦርነት የሚመኙት ስደት የሚመኙ ኃይሎች ፍጹም ስለ ኢትዮጵያ ጥሩ ነገር መስማት የማይፈልጉ ኃይሎች አይናቸውን መክፈት አለባቸው። ኢትዮጵያ ግን በየጊዜው የሚሰማው ጥሩ ጥሩ ነገር ነው። አሁን ከአሜሪካ ጋር የተፈጠረው የዲፌንስ ውል ዩሮፒያን ፓርላማ ለኢትዮጵያ የሰጣት እርዳታ ሰሞኑ በኢትዮጵያ ያስጀመሩ ትላልቅ ግራንድ ፕሮጀክቶች እየተፋጠኑ መሄድ ሙስናን መልካም አስተዳደርን ለማምጣት እየተወሰደ ያለ እርምጃ ይህን መንግስት ተጋብለን እንድናይ ያስገድደናል። ወደ እንጠላ ነው የግዴታ። ምክንያቱም እኛ መንግስት ፐርሶኔል ነክስ አይደለ ምንታገለው፣ ያጎቴ እንዲነክስ አይደለ የምታገለው። እኔ ይሄ መንግስት ትክክለኛ ነገር ካመጣ ሁ ኬርስ፣ ትክክለኛ ነገር መጥቶ ህዝባችን ዳቦ በልቶ ሰላም አግኝቶ መልካም አስተዳደር አግኝቶ የሚኖርበት ስርዓት ነው እኛ የምንፈልገው። ፔሬድ ከዛ ውጭ ሌላ አጀንዳ የለንም። ለኢትዮጵያ ነው። ስለዚህ ሀገራችን ላይ ከፍተኛ ችግር ስደት ቆሞ ሀገራችን ላይ ስራ ኦፖርቹኒቲ ተፈጥሮ መልካም አስተዳደር መጥቶ ዲሞክራሲና የህግ የበላይነት ካለ ኢትዮጵያ ላይ ከዚህ በላይ ምን አጀንዳ አለን? የግድ ኦኤልኤፍ አይደለም ይህን የሚያመጣው፣ ኦር ኦኤንኤልኤፍ አለ ወይ ሻቢያ አይደለም። ስለዚህ ሻቢያ ላይ ያነጣጠረ ስራ ስትሰራ አይወዱም። ሻቢያ መናገር አችልም በማንኛውም ፓልቶክ ውስጥ ቢኮዝ አብዛኛው ፓልቶክ እየተቆጣጠረ ያለው ሻቢያ። ሲፈልግ አፕግሬድ ያደርግላቸዋል፣ ሲፈልግ አድሚ ይመድብላቸዋል። በቃ አስመራ ነው የሚመራ ሁሉን ነገር፣ ሬዲዮ ጣቢያው፣ ኢሳት ምናምን፣ ፍም ምናምን እያሉ ያቋቁምልታል። ግን አሁን ያንን ኤፍቢአይ ስለደረሰበት አሁን አመራር መለወጥ ሼፍል ማድረግ ጀምረዋል። አሁን አበበ ገላውን ደግሞ አደረጉ። አበበ ገላው ቢሆን ነገር ስክሩቲናይዝ ይሆናል። በህዝብ ላይ መሰረት ያላደረገ ትራንስፓረንሲ የለ ኦነስት ያልሆነ አሰራር ዛሬ ዓለም ጠባለች። እያንዳንዱ እንቅስቃሴ ሚዲያ ሚዲያ ብቻ ያለ ፓልቶ ሶሻል ሚዲያ አንደር ስክሩቲን ናቸው። እዚህ የምትናገራቸው ነገሮች ሁሉ ሪከርድ ናቸው። እዚህ አሸባሪ እንትን ፕሮሞት አደርጋለሁ ብትል ጆሮን ይዞ ነው የሚሄደው። ቴሌፎን ሳይቀር እንትን ያለ ምክንያቱም ዓለም ቴንሽኖች ናቸው ያሉት። እንደ ልብ መቀደድ አይቻልም፣ ውሸት ማውራት አይቻልም። ስለዚህ እውነት ተናግሮ ፖለቲካ መናገር አይቻልም ወይ ነው። ፖለቲካ ማለት ድሮ እናቶቻችን አባቶቻችን ፖለቲከኛ ማለት ውሸታም ማለት ብለው የሚያስተምሩ እባክህ ፖለቲካውን ነው ሲሉ ዋሽተዋል ማለታቸው ነው። እንደዛ ካልጠበቅን በስተቀር ፖለቲክስ የራሱ የሆነ የሞራል ኮምፓስ ሞራሊቲ ይጠይቃል፣ ማሰብ ይጠይቃል፣ ከስተት መማር ይጠይቃል። ካንተ ለየት ካለ አስተሳሰብ ካላቸው ኃይሎች ጋር ኢንጌጅ አድርጎ በጋራ መስራት ጥበብም ጭምር ነው እንጂ አመጥ ማለት አለ ፖለቲካ ማለት ነው። ህዝብን ሳይንሳዊ በሆነ መንገድ በተለይ በአንደኛ ክፍለ ዘመን በጥበብ የማስተዳደር ስርዓት ማለት ነው። በልዩነት አብሮ መኖር ማለት ነው። ሁሉም ሰው በሁሉ ነገር ላይ ሊወያይ አንድ ሊሆን አይችልም። ለምን እንደኔ ካላሰብክ ብለ ሰው ለሰው ኢምፖዝ ማድረግ አችልም። በፍጹም ተቃዋሚዎች የተለየ አሳሰብ ማስተናገድ አይችሉም። ሉካት ሚዲያቸው ነው ዘ ሴም ፐርሰን የሚያቀርቡት ዘ ሴም አይዲያ ነው። ለየት ያለ አሳሰብ ያለው ሰው አይመጣም። ፓልቶካቸው ነው ዘ ሴም አይዲያ። አስረሽ ምቹ ኢትዮጵያ ያለቀላት ወያኔ ያለቀ ትግሬ ተረሸነ አለቀላቸው። በዚህ በኩል ጎርፍ መጣ፣ በዚህ በኩል ድርቅ ገባ ምናምን 50 ሚሊዮን ሰው ሞተ። ይሄን ነው የመርዶ የመዓት ዜና ነው የሚፈልጉት። በዛ ሪያሊቲ ኢዝ ሌላ ነው ያለው።
ስለዚህ እንዴት ነው ሰው ለሀገሩ እንደዚህ ጥፋት የሚመኘው? ፈለገው ልትበደል ትችላለ። ብዙዎች እኮ ያለውንም ስርዓትም አያውቁትም፣ ድሮ ከወጡ ናቸው። እነሱ የሚፈልጉትን ድሮ አሁን እኛ ኢትዮጵያ ውስጥ ብንሄድ ሸምግለናል፣ ይስቁብናል። ጀነሬሽን ቼንጅ፣ የተማረ ጀኔሬሽን ነው የመጣው። ቋንቋውም አይገባንም። ዛሬ ኢትዮጵያ ውስጥ ያለው ትውልድ ፎከስ የሚያደርገው ሞር በዲቨሎፕመንት ላይ ነው፣ በኢንቨስትመንት ላይ ነው፣ በቴክኖሎጂ ላይ ነው። እኛ ያኔ የወጣንበት ጊዜ አንድ ሬዲዮ አንድ ቴሌቪዥን ጣቢያ በነበረበት ሰዓት ነው። እሱንም 1 ሚሊዮን ሰው እንኳን አያዳምጠውም። ስልክ የሌለበት ሰዓት ነው። አንድ ሰፈሩ ስልክ ካለ ያዳናባት ስልክ ካላቸው ገርልፍሬንድ የምትደውለው ባዳነ አባት ነው። እና አዳነ ቤት ሂድና ስልክ አለህ ነው የምትባለው። ክፍለ ሀገርም ከሆነ ማዞሪያ ብለህ ደብረ ማርቆስ፣ ማዞሪያ ደሴ ምናምን እያልክ ነው የምትደውለው። እና ቀጠሮ ተይዞልህ በሁለት ዓመት ነው የምታመጣው። አሁን ከ45 ሚሊዮን ህዝብ በላይ ሴልፎን ተጠቃሚ ነው፣ ኢንተርኔት ተጠቃሚ ሆኗል። ስለዚህ ከፍተኛ ኢንፎርሜሽን ኤጅ ላይ ነው ያለ። እኛ ብቻን አዋቂ ኢትዮጵያ ህዝብ አላዋቂ ነው ብለን መገመት የለብንም። መስማት ያለብን ሀገር ቤት ያለውን ህዝብ ነው። ሀገር ቤት ያለው ህዝብ ምንድን ነው ዛሬ ዲማንድ እያደረገ ያለው? ምንድን ነው የሚደረገው ትግል? ምንድን ነው ገቨርንመንቱ እያደረገ ያለው? ምን አይነት ሪፎርም ሊወስድ ተዘጋጅቷል? ሊወስድ ይችላል ወይ በሚለው ጉዳይ ላይ ብዙ መወያየቱ ጠቀሜታ ያለው ይመስለኛል። ራዘር ዛን እዚህ ቁጭ ብሎ በማያገባን ጉዳይ ላይ ምንም ያላከከን ያልበላንን የምናክበት ሁናቴ መኖር የለበትም። ነቲንግ ፐርሰናል ነው። ሀገራዊ የሆኑ አጀንዳዎች ላይ የመወያየት ብቃት ማምጣት አለበት። ከየት አገኘው የሚባል ሶርስ የሌለበት መረጃ በዚህ በ21ኛ ክፍለ ዘመን እንዴት አድርገህ ብትቀበል? ያን ነገር ስናገር ሶርሴን ይዤ ነው መሆን ያለበት። ሶርስ ከሌለ ውሸታም ነኝ ማለት ነው፣ በግምት ነው የማወራው ማለት ነው። ትገባል። ስለዚህ እንደዚህ አይነት አሳሲን የሆኑ ሰዎች አንዳንዶቹ ተራ ናቸው፣ አንዳንዶቹ ከሚሳደቡ ምንነታቸው ትገነዘባለህ። አንዳንዱ ወይ የምግብ ችግር አለበት ስለዚህ አባመዳለ ሆዱ ነው ይልሃል። አዚፍ የሆድ ችግር አሜሪካን ውስጥ ያለ ይመስል ዘር ማንዘሩ ላበላ እንደምችል አያውቅም። ቢኮዝ እኔንም አያውቁኝም። ሰውየው የወጣው በምግብ ነው፣ ዘር ማንዘሩም ያለቀው በረሃብ ነው። ስለዚህ ምግብ ለሱ ኪንግ፣ በቃ የመጨረሻ ኦብጀክቲቭ ሆድ ነው። አሜሪካን ውስጥ ደግሞ ምግብ ማለት የሚጣል ነገር ነው፣ ተርፎ የምትለው ነገር ነው። ይሄ ማወቅ አለ። ምን ሰው ስለ ምግብ የሚያስብበት ሀገር አይደለም። ዛሬ ዓለም በምግብ አለ የሚያስብ የምግብ ችግር ያለው ሀገራችን ላይ ነው። ወገኖቻችን ግን በቀን ሶስት ሁለት አቻ ነው እንዴት ይበላሉ? እንደዚህ አይነት አውሬ ተኩላ ትውልድ ተፈጥሮ ህዝቡ ውስጥ በሰላም ተሰርቶ እኮ እንትን አይልም። በሰላም ሰርቶ እንኳን እንዳይኖር በወሬና ባሉባልታ አገር እያጋጩ ዘርና ዘር ሃይማኖት ከሃይማኖት የሚያጋጭ ኃይል ተፈጥሯል። የዚህ ደግሞ ዋናው ሶርሱ ሻቢያ ነው። ነገራቸው ሌሎች ታሪካዊ ጠላቶች አሉ። ኢትዮጵያ የምትባል ሀገር በፍጹም እንዳታድግ የሚፈልጉ ኃይሎች አሉ። ዛስ ዋይ ትላልቅ ፕሮጀክቶች ላይ ሳቦታጅ የሚሰሩት አሁን የህዳሴው ግድብ ላይ ከፍተኛ ሳቦታጅ እየሰሩ ያሉት እነማን ናቸው? ኢሳያስ ምን አገባ? በቦርደር እንኳን አይገናኝ። ምን አገባው ስለ አባይ ኮሜንት የሚያደርጉት ግብጾቹ አሉ። ቢኮዝ ኢትዮጵያ ይህን እንደዚህ የትላልቅ ፕሮጀክት ከጨረሰች ታፈተልካለች፣ መቆሚያ የላትም። ህዝቡ ደግሞ ችግሩ ከተቀረፈለት በቀጥታ ይወግናል። ዚስ ኢዝ ራይት ታይም። አሁን መረባረብ አለባቸው። ስለዚህ ትግሉ ያለው ኢትዮጵያዊ በሆነ ኃይልና እችን አጋጣሚ ካጣን ኢትዮጵያን ከእጃችን ልታመልጥ ስለምትችል አረቡንም አስተባብረን ሻቢያንም አስተባብረን የውጭ ጎጠኛውንም ትምክተኛውንም ይሄ የሃይማኖት አክራሪውንም ሁሉንም ጨምረን እሳት ለኩሰን ነዳጅ አቀጣጥለን ህዝብን አፋይተን ያችን ሀገር እንበትን ብለው የተነሱ ኃይሎች አሉ። 24 ሰዓት የሚሰሩ ይሄን ማወቅ አለባቸው እንደ ኢትዮጵያዊ። ሁልጊዜ ፖለቲካ ስንት ሰው ነው ፖለቲካል ፓወር የሚጨብጠው? ልንገራቸው፣ ለፖለቲካል ፓወር ራን ማድረግ የምትፈልጉ ሰዎች መጀመሪያ ኢትዮጵያዊ መሆን አለባቸው። ኢትዮጵያ ውስጥ ነው አይደለም ስልጣን የምትፈልጉት? አገር ኢትዮጵያ የምትባል አገር ከሌለች እንኳን ስልጣን አይደለም።
እናትህን ሄደህ መጠየቅ አትችልም። መቀበሪያም ቦታ የለም። እኛ ሱች ሀገር ነው ያለ ነው ሁኬርስ ልንል እንችላለን። ዘመዶች የላችሁም እንዴ? ስለዚህ ለዛች ሀገር ክፉ ነገር መመኘት አስፈላጊ አይደለም። እኔ እኛ ብዙ አመት ነው ከሰላሳ አመት በላይ ውጭ ሀገር ኖር ያለው ነው ያለው ትልቅ ክት ለኢትዮጵያ ጣሙ አላቆም ነው አይደል? ሲ የሚስማማኝም አይመስለኝም። ብሄድ አንድ ወርም መቆየት የምችል አይመስለኝም። ለቱሪስትነት ካልሆነ በስተቀር እንዴት አድርገው ኢትዮጵያ ምኖሩ ነ ማአት ነገር ለምጃ ያለው ነ አንሌት ሀገሬን ለመርዳት ካልፈለጉ በስተቀር ወይ ከዛች ሀገር ደግሞ ድሀ ሀገር ገንዘብ የምትፈልጉ ወይ ጥቅም የምትፈልጉ ሰዎች ካላችሁ እናንተ ደግሞ ጨካኞች ናቸው። ከዚህ ድሀ ህዝብ ምንድን ነው የምታገኙ? እንዴት ነው ከዚህ ድሀ ህዝብ ጥቅም የምትፈልጉት? ምን አለው እና ብንችል እንጨምርለታለን፣ ብንችል ኦፖርቹኒቲ እንፈጥርለታለን እንጂ ከዚህ ድሀ ህዝብ እንደገና አምታተን ከዚህ ድሀ ህዝብ ጥቅም ለማግኘት የምንፈልግ ስልጣን ለማግኘት የምንፈልግ ሰዎች ካለን ኢቭል ነው እንትናችን። ይህም አይሳካም ነገራቸው። ስለዚህ ኢትዮጵያ ውስጥ ያለው ሪያሊቲ በተለይ አሁን በጣም ጥሩ አዝማሚያዎች ከዚህ በፊት መንግስት አንዳንድ ችግሮችና ስህተቶችን ሁሌ ብሌም የሚያደርገው ተቃዋሚዎች ላይ ነበር። አሁን ግን ያንን አቁሞ ኢትዮጵያ ውስጥ ያለ የመልካም አስተዳደር፣ የፍትህ፣ የሙስና ችግር፣ የህግ የበላይነት ችግር ሪስፖንሲቢሊቲውን ወስዷል። ኢህአዴግ እኛ ነን ጥፋተኞቹ፣ እኛ ውስጥ ነው ችግሩ ያለው ብሎ ዘመቻ ላይ ያለ ይሄን እንኳን ሰፖርት ማድረግ አልቻለም። ለምን? ይሄንን ሰፖርት ካደረግንማ ለውጥ ይመጣል ሀገራችን ላይ። ለውጥ ችግር አይደለም፣ ውጭ ሀገር ያለን ተቃዋሚዎች ችግራችን እኛ ካላመጣነው ነው። እናንተ ልታመጡ አትችሉም፣ ቢኮዝ ሪሲፒያችሁ ስሪታችሁ ሻቢያዊ ሆነ፣ የባዕዳን እጅ አለባችሁ፣ የባዕዳን አሽከር ሆናችሁ። እናንተን አያምንም የኢትዮጵያ ታይሚንግ ዚስ ራይት ታይም። ጥሩ ዜና አለ ሀገራችን ላይ፣ ችግርም አለ። ለምሳሌ ረሀብ አለ፣ ድርቅ መጥቷል። ድርቁን ያመጣ ወያኔ ነው ይላል። ድርቁ እኮ በዓለም አቀፍ የአየር ንብረት መዛባት እንደሆነ ዓለም እየተናገረ ኢትዮጵያ እንደውም አንዩዋል። በኢትዮጵያ ውስጥ ድሮ ድርቅ አለ ማለት ወዲያው ረሀብ ነው የሚያስከትለው። አንድ ወር ዝናብ ከጠፋ ስደት ነው የሚታየው ኢትዮጵያ ውስጥ፣ እልቂት ነው የሚመጣው። ኢትዮጵያ ውስጥ ግን ድርቅ ነው እንጂ ያለው ረሀብ የለም። ፋሚን ማለት ነው በእንግሊዝኛ። የምግብ እጥረት አለ። ግን አሁን በስልጣን ላይ ያለው መንግስት ካለፉት መንግስታት ለየት የሚለው ይሄን ነገር ቀደም ብሎ ተገንዝቦ ፉድ ሴኪሪቲውን ይዟል። በአንጻራዊ ሁኔታም ገንዘብም አለው። ምግብ ገዝቶ ማድል መንግስት ነው። ዓለም አቀፋዊ እርዳታ እስኪመጣም አልጠበቀም። በዚህ ሂደት ውስጥ ኢትዮጵያኖች በውጭ ያለ ምንድን ነው ማድረግ ያለብን? አትሊስት ለይስሙላ እንኳን በድርቅ ለተጎዱ ወገኖቻችን ብለን ፈንድሬዝ የምናደርግበት፣ ኮንሰርት የምንጠራበት፣ የተለያዩ ሞቢላይዜሽን የምናደርግበት፣ ምግብ፣ ልብስ፣ መድኃኒት ወደ አገሮች የምንልክበት ሰዓት እንጂ እዚህ ቁጭ ብለን በቀደዳ ዳትካም አሉባልታ የምናወራበት ሰዓት አይደለም። ሀገራችን ትፈልገናለች። ስንቶቻችን በየቤታችን የማንለብሰው በሺ የሚቆጠር ልብስ አለ። እዛ ለረሀብተኛ ሊሆን ይችላል። ምን አለበት አስር ብንልክ አንድ ቤተሰብ ያድናል። አንድ ቤተሰብ ያድናል። $10 አንድ ቤተሰብ አንድ ሳምንት ሊያበላ ይችላል። በምንኖርበት አካባቢ ይህንን ገቨርንመንት አለ የእርዳታ ድርጅቶችን አስተባብረን መድኃኒት፣ ምግብ፣ ኒውትሪሽን በተለይ ለህፃናት የህፃናት ልብስ መላክ አንችልም? ይህ አልነበር መሆን ያለበት? በአውሮፓም በአሜሪካም በየስቴቱ ይህ አልነበር አንደኛ አጀንዳ መሆን ያለበት? ይህ አይደለም። የሚጣሉት 20 ሚሊዮን የተራበው 15 ሚሊዮን ነው። ቆይ በቃ አለቀለት ወያኔ ነው የሚል ሁሉን ነገር እንዴት ነው ህዝቡም አልቆ ወያኔ እንዴት ይወድቃል? ይህ ኢንሁማን ነው። ችግር ማውራት ብቻውን መፍትሄ አያመጣም። በእኛ አቅም የሚሰሩ ነገሮች አሉ። ዝም ብለን ያለ አቅማችን መወጣጠር የለብን። በእኛ አቅም ደረጃ
ኢኒሼቲቭ ወስደን በየስቴቱ በየፎረሙ አትሊስት በድርቅ ለተጎዱ ወገኖቻችን አንድ ነገር ማድረግ እንችላለን። ያኔ የሞራልም ብቃት ይኖረናል ስለ ኢትዮጵያ ማውራት። ኢትዮጵያ ዝም ጊዜ ካልኩ ስራ ቤት ነበርክ ይላል። ስራብ አበላሃኝ ወይ ስጠማ አጠጣሃኝ ወይ ስታረጥ አለበስክኝ ወይ ይላል። ምን ብለን በዛ ረሀብተኛ ህዝብ ላይ ስልጣን እንፈልገው? ወደድንም ጠላንም እኮ ወያኔ ምናምን የምትሉት መንግስት እኮ ነው እየቀለባቸው ያለው። ከብቶቻቸው እኮ አልቀዋል። ከብት መግዣም የላቸውም። የዓለም አቀፍ መንግስታት እየተረባረቡ ነው ያሉት። እኛ ግን ዳር ሆነን ወያኔ መቼ ነው የሚወድቀው ነው የምንለው። ምን የሚባል የደንቆሮ ፖለቲካ ነው እነሱ ናቸው ወያኔ የሚሉት። መንግስትን እንኳን በስሙ መጥራት ኢህአዴግ ምናምን አይሉም። የሚጠሉትንም መንግስት ቢሆን በስሙ ጠርተህ ልትታገለው ትችላለህ። ዳዝ ማተር ወያኔ የሚሉት ነገር የለም። የሌለ ነገር ነው የሚያወሩት። ግን ከጀርባው ዘረኝነት ስላለበት ወያኔ ሲሉ ማንን ኮት ለማድረግ እንደሆነ ይገባቸዋል። ስለዚህ አሁን ይሄ የዘረኝነት ካርድ ኢትዮጵያ ውስጥ ሞቷል። ኢትዮጵያኖች ሃርሞኒየስሊ በጋራ መኖር ጀምሯል። ኢትዮጵያ ውስጥ ያለው ችግር የድህነት ቅነሳ ችግር፣ የሰላም የመልካም አስተዳደር ችግር ነው። ያን ለማምጣት ሌት ተቀን ህዝቡ እየተረባረበ ነው ያለው። ኢቨንዞ አንዳንዴ ተፈጥሮ ፌቨር አታደርግም። በዚህ ሰዓት ዝናብ አልነበረም፣ አሁን ግን ዝናብ ጥሏል። በነገራችን ላይ እድሜ ልክ ደረቅ እንዳይመስላችሁ አገሪቷ። በዓለም ደረጃ ትላልቅ ፕሮጀክቶች የሚባሉት ሰክሰስፉል እየሆኑ ከ50% በላይ ሰክሰስፉል እየሆኑ ያሉ የሃይድሮኤሌክትሪክ ዳሞችን ይሁ የስኳር ፋብሪካ፣ የማዳበሪያ ፋብሪካዎች፣ ትላልቅ ሃይዌዎች፣ ሬልዌይ፣ ሁሉም ሰክሰስፉል እየሆኑ ዊች ኢዝ ጉድ ፖዘቲቭ ፖዘቲቭ ነገሮችን ወደድንም ጠላንም ቢመረንም አክሴፕት ማድረግ አለ። በግለሰብ ደረጃ ተቀይመን አንዳንድ ነገር ግለሰብ ሊያስቀይም ይችላል። ከፓርቲ ጋር ልትጣላ ትችላለህ። ከግለሰብ ከሀገር ጋር እንዴት ትጣላለህ? በሀገር እኮ አይኮረፍም፣ በሀገር አይኮረፍም። ግለሰብ ልታኮርፍ ይችላል። ግለሰብ ልታስቀይም ይችላል። ግፋ ቢል ጊዜ ካለ ይቅርታ ትጠይቃለህ። ሀገርን ከበደል ግን ሀገርን ይቅርታ መጠየቅ ከባድ ነው። በሀገር ላይ ነው እያኮረፋችሁ ያላችሁት። የሚያሳዝነው ግን የሚያሳዝነው በሀገርም ላይ አኩርፍ፣ በሀገር ላይ አኩርፈ የሀገር መሰረታዊ መሰሪ ጠላት ከሆነ ጋር ግን ማበር የሀገር ክህደት ነው፣ ትሪዝን ነው። ሀገር ሲረጋጋ በክህደት የሚያስጠይቅ ወንጀል ነው። ሀገር ውስጥ ቁጭ ለማኩረፍ ይችላል ወይ ውጭ ሆነን በአገር ላይ ልታኮርፍ ይችላል፣ በመንግስት ላይ ልታኮርፍ ይችላል፣ በግለሰብ ላይ ልታኮርፍ ይችላል። እንዴት አድርግ ከሻቢያ ጋር የምታብሉ? እንዴት አድርግ ከግብጽ ጋር የምታብሉ? እንዴት ነው ከአልካይዳ ጋር የምታብሉ? እንዴት ነው ከኦኤልኤፍ ኦኤልኤፍ ና የሚባሉ ኩልኩሎች ጋር መሰሩ? ዚስ ኢዝ ዴንጀረስ ትሬን። አደገኛው ነገር ይሄ ነው። ደግነቱ አገር ቤት ምንም አክሰስ የላችሁ፣ ምንም ነገር የላችሁ። ግን በቁጩ የተጨበረበረ ላሜ ቦራን በዲያስፖራ ያለውን ለማለብ ኢትዮጵያ ውስጥ ጎማ በፈነዳ ቁጥር እኛን ያፈነዳ ነው ትላለች። መኪና ሲገለበት እኛን የገለበት ነው ትላለች። አምቦ ላይ ልጆቹ ሰላማዊ ሰልፍ ወጡ እኛንን ያስወጣ ነው ትላለች። አይደለም፣ እናንተ ምን ኢንፍሉዌንስ የላችሁ።